ሰላም ሰላም ጋይስ እንዴት ናችሁ? ዛሬ ደግሞ ከባለፈው እየቀጠለ ስለ አሬ በአሬ ተጠቅመን እንዴት ቴብል ኦፍ አሬ መስራት እንደምንችል ወይም ቴቡላር በሰንጠረዥ መልክ እንዴት የአሬን ዳታ ማስቀመጥ እንደምንችል ነው የምናየው። እዚህ ጋ የባለፈው የሰራነው ፕሮግራም ነው። ይሄንን ተወውና ምን እናውጣውን እዚህ ጋ ምን ልበለው ኢንዴክሱን እና አሬ ኦፍ ኢንዴክስ ከዛ ምን ያርግ ይቺ ስለት አካራዎች ታብ ማለት ብዙ ስፔስ እንዲሰጠን ነው። ኢንዴክስ ብሎ ስፔስ አድርጎ ከዛ ደግሞ ሌላ ቫሊዩ ወይም ኢንዴክስ ቫሊዩ። ኦኬ ይቺ የታብ ምልክት ናት። ከዛ ምን ያወጣል ኢንዴክስ ቫሊዩ ኢንዴክስ ቫሊዩ ብሎ ቁጥሮችን እንዲያወጣ ነው የፈለጉት። እዚህ ጋር ለምሳሌ ኢንት ብዬ ሊስት ኦፍ አሬ ይሄ አለ። እሺ ሌላም ሊጨምርበት እስኪ 45 ወይም 43 67 88 31 ይሄ አሬ ሊስቱ ቢሆን እነዚህ ሊስቶች አሁን የአንደኛው 12 ማለትም የዜሮ 12 የአንድ 33 እያለ እንዲያወጣልኝ ነው በቴብል መልክ የፈለጉት። ከዛ ይሄን ምን አረጋለሁ አሁን ፎር ሉፕ እጠቀማለሁ። ምክንያቱም እነዚህ ሊስቶች እንዲያወጣ ሉፕ እያደረገ እንዲሄድ ነው የምፈልግ። ስለዚህ ምን ፎር ሉፕ ስለ ፎር ሉፕ ማታውቁ ከሆነ ቱቶሪያል ካሁን በፊት ያሉ ቱቶሪያሎችን ማየት ይገባቸዋል ማለት ነው። ፎር ኢንት ልበለው ኢንት አይ ኢዝ ኢኳል ቱ ወይም ቆይ አይ ከምለው ካውንተር ኢዝ ኢኳል ቱ ዜሮ ካውንተር ለዛን ምን አረገዋለሁ አሁን እዚህ ጋር እስከምን ድረስ ነው ካውንተሩ ሉፕ የሚያደርገው የሚለውን ወስናለሁ። ካውንተሩ ሉፕ የሚያደርገው እነዚህ ሊስቶች እስከሚያልቁ ድረስ ከስንት ማለት ነው እዚህ ጋር 0 1 2 ማለትም ሌንግዙ ስንት ነው ስንቴ ነው የሚሄድ ይሄ 1 2 3 4 5 6 7 8 ጊዜ ይሄዳል ማለት ነው። እስከ 8 ነው። ስለዚህ እዚህ ያለውን ሌንግስ ስለማይታወቅ አሁን ይቆጥሬ ለዛን ስምንት ማለት ትችላለሁ። ግን በአሬ ደግሞ ምን ያደርጋል ሊስት አሁን የአሬዩስ ምንድን ነው ሊስት ነው ማለት ነው። እዚህ ጋር እንደምታዩት የአሬዩስ ምንድን ነው ሊስት የሚባል ያለ ነው። ስለዚህ ስምንት ብዬ ከምቆጥር ብዙ ቢሆን ለምሳሌ አንድ ሺህ ቢሆን አንድ ሺህ ሆኖ መቆጠር ስለማልችል ሊስት ዶት ሌንግዝ የሚባል አለ። ሊስት ዶት ሌንግዝ የአሬው ሌንግዝ አንድ ሺህም ከሆነ አንድ ሺህ ጊዜ ሉፕ ያደርጋል ማለት ነው። አስርም ከሆነ አስርም ስምንትም ከሆነ ስምንት ጊዜ ሉፕ ያደርጋል ማለት ነው። ከዛ ሊስት ዶት ሌንግዝ ከዛ ምን ያርግ ካውንተር ፕላስ ፕላስ ያርግ ማለት ካውንተር ፕላስ ፕላስ። እሺ ከዛ ፎር ሉፕ ምን ያደርጋል ሲስተም አውት ልበለው ሲስተም ዶት አውት ዶት ፕሪንት ኤልን ምን ያርግ አሁን እዚህ ጋር ኢንዴክሱ ነው። ስለዚህ ማን ያወጣል ካውንተር ኦፍ አይ ማለት ነው። እዚህ ጋር የሚያወጣ መጀመሪያ ምኑን ያወጣል እንደምታዩት ካውንተርን ያወጣል ማለት ነው። ካውንተርን ካወጣ በኋላ ምን ያደርግ ካውንተርን አወጥቶ ከዛ የካውንተሩን ቫልዩ ነው የሚያወጣ ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን አሁንም ታብ እናደርጋለን ምክንያቱም ስፔስ ስለሚያስፈልገው ማለት ነው። ስለዚህ እዚች ጋር ታብ ያርግና
giga plus ማለት አለብን ኦኬ ከዛ እዚህ ጋር ማን ካውንተር አሁን የሚያወጣ ምንድነው እዚህ ጋር ካውንተር 0 1 2 3 ያረገ ያመጣል ማለት ነው ስለዚህ ከዛ ደግሞ ምን ያመጣል ካውንተር list of counter ነው አጣል ማለት ነው ኦኬ እስኪ አሁን ጨርሰናል እራን አርገን ማየት እንችላለን ማለት ነው እስኪ እራን ብያለሁ እራን አርገን ምን እንደሚመጣ እናያለን ማለት ነው ኦኬ እየተመለከታችሁ ነው በቴብል መልኩ አወጣል ማለት ነው አሁን እዚህ ጋር ኢንዴክስ ብሎ ከማን ጀምሮ አመጣ 0 1 2 3 4 5 6 ያለ ኢንዴክስ ቫልዩ ደግሞ ምን አመጣ 12 ምክንያቱም እዚህ ጋር እንደምታዩት 12 የመጀመሪያው አናታ 33 ሁለተኛው አናታ 33 አመጣ ስለዚህ አንደኛው ቫልዩ 12 የሁለተኛው እዚህ ጋር ግን ኢንዴክሱ ምንድነው ከሁለት ስለሚጀምር ነው እዚህ ጋር ወይም ደግሞ ምን ማድረግ ይችላል ካንድ እንዲጀምርልኝ ከፈለኩኝ ግን እዚህ ጋር ካር ያሪ ቫልዩ ምንድነው ከዜሮ ስለሚጀምር ነው እዚህ እንደምታዩት በትክክል በቴብል መልኩ አውጥቶልኛል ማለት ነው እነዚህ ዳታዎች የፈለጉት ይሄ ነው እንዴት እንደሰራ እስቲ በድጋሚ ሄደን ነው እንደምታዩት system out print line index tab አረኩና index value አልኩትኝ ይሄኛው እቺ ባክስላሽ ዋናት ምንድነው መጠቅመን tab space ብዙ space ለመስጠት ማለት ነው እቺ ስፔስ ናት ሌላ ነገር ይላል ከዛ እዚህ ጋር መጣው ፎር ሉፕ ተጠቀሙ int counter ከ0 አስጀመር counter ለዛን list dot length ያርሁት ምንድነው ይሄ ያሬው length ነው ማለት ነው ማለትም ስንት value ይዛል አሬው የሚለው ነው እዚህ ጋር የሚያሳየን ስለዚህ አሬው የሚይዘው length እንትን ይላል ከዛ counter ምን ያረጋል plus plus ያረገ ይሄዳል ማለት ነው እስከ አሬው length አሬው length አይታወቅም 50 ሊሆን ይችላል 100 ይሆና 100 ሊሆን ይችላል ስለዚህ ሌንግዙ h የምትጠቅመን ለዛ ነው ማለት ከዛ ምን አርግልኛል ሲስተም አውት ፕሪንት ላይን አርሁና ካውንተሯን አውጣ ኢንዴክሱን ማለት ነው ኢንዴክሱን ካወጣ በኋላ ታብ ያርግ ምክንያቱም ከዚህኛው ጋር ማች እንዲያርግልኝ ማለት ነው ከዛ ምንውን አውጣ list of counter ማለት የቫልዩን አውጣልኝ ማለት ነው ስለዚህ ደግሞ በትክክል አውጥቶልኛል table of array በዚህ መልኩ ሰርተናል ማለት ነው አመሰግናለሁ ሲ ቻናሌን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ ላይክ ያላደረጋችሁ ላይክ ሼር አድርጉ ለጓደኞቻችሁ እንዲደርሳችሁ ስለተከታተላችሁኝ አመሰግናለሁ ቴንክ ዩ